ስትይኝ አንለያይም ሞት ይለየን ከፈለገ። እዚህ ጋር ደግሞ እንደምታያቸው ሁለት ምርጦች ተገናኝተዋል፣ ቤዚና ሀይሚ ማለት ነው። በጣም በጣም ደስ የሚል ቀን ነበር የዛሬው ቀን። ሰላማችሁ ይብዛልኝ የተወደዳችሁ የቻናሌ ቤተሰቦች፣ እያላችሁበት ሰላማችሁ ይብዛ። ሰሞኑን እንግዲህ ኦልሞስት አንድ ሳምንት ሊሞላ ላይ ነው ሰው ቤት እየዞርኩኝ አይደለም። የስራ ጓደኞቼ እጅግ በጣም ይቅርታ ጠይቃለሁኝ፣ ምክንያቱም በአንዳንድ ምክንያቶች ሁኔታዎች ስላልተመቻቹልኝ መዞር ስላልቻልኩኝ ነው። አንድ ቀን እንግዲህ ወደ መደበኛ ስራ እናንተ ቤትም ለመምጣት ሞክራለሁ። እሱንም እንግዲህ የፈጣሪ ፈቃድ ይሆናል ማለት ነው። ዛሬ ይዤላችሁ ወደ መጣሁት ቪዲዮ ሳልፈላችሁ ሀይሚንና ቤዚን ነው፣ እንዲሁም ደግሞ ስለ ብሩክና ሀይሚ አንዳንድ ነገር ማለት ፈልጋለሁኝ። እንደምታዩት እንግዲህ ዛሬ ብሩኬና ሀሰን ወደ አዲስ አበባ መጠዋል ማለት ነው። የመጡትም ቤኪና ማርክ ያሉበት ቤት ነው። በነገራችን ላይ ያው እንደሚመጡ ማንም ሰው አያውቅም ነበረ፣ ለቤኪ ብቻ ነው ተደውሎ የነገረው እና ማርክ ምንም የሚያውቀው ታሪክ እንዳልነበረ ነው። ያው የራሳቸውን ቤት እያስተካከሉ ነበረ፣ ነገር ግን በድንገት ሄደው ነው ሰርፕራይዝ ያደረጉት ሀሰንና ብሩክ ማለት ነው። የሆነ ለመናገር ብዙ ነገር ብሏል። እኔ እንጃ ብቻ አላውቅም ስላችሁ እኔ ብቻ ሳይሆን የብዙዎቻችሁ ስሜት ነው ብዬ ነው የማስበው። ቡታጅራ ውስጥ የሰው አይን በላችሁ ወይ ምንድን ነው ምናምን የሚሉ ብዙ ሰዎች አሉ፣ ልክ እንደ እኔ አይነት ሰዎች ማለት ነው። እና እነሱ የረዥም ጊዜ ተከታታይ የነበረን ሰዎች ይህ ስሜት ይገባናል፣ ምክንያቱም ቀስ በቀስ እንደምታዩቸው እየተለያዩ ነው ያሉትኝ። እና አንድ በጣም የገረመኝ ነገር ከብሩክ ሀሰን በጣም አስገረመኝ፣ ምክንያቱም እንደሆነ ታውቃላችሁ ጓደኛ ማቾች ናቸው ሁሉም አይለዩም። እና የሀሰን ለምንድን ነው ለየት ያለብሽ ካላችሁኝ ብሩኬ በቃ ሄዳለሁ ሲል በቃ እኔማ አንተን ትቼ የትም እንድትሄድ አልፈቅድልም፣ ስለዚህ ምንም ይሁን ምንም በድንገት ተነስቶ ከእሱ ጋር ነው እንግዲህ ተከትሎት እስከ አዲስ አበባ ድረስ የመጣው። ና በጣም መልካምነቱን ጓደኝነታቸውን እኔ በጣም ነው የደነኩት የወደድኩት። ና ብሩኬም እጅግ በጣም አመስግኖታል። ና ያለው ነገር ምንድን ነው ሻንጣቸውን ነው ይዘው የመጡት። ብሩክ ለእናት ያለ ሪስፔክት በጣም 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 ሁሌም የምለው ነገር ነው። ና እኔም በቃ ይሄዳለሁ ብሎ ጠዋት ፎቶ ለቆ ነበር እና ከፍቶኝ ነበር እውነቱን ስነግራችሁ፣ ምክንያቱም ለእናቱ ያለውን ነገር አውቃለሁ፣ ለወንድሙ ለቤተሰቡ እንዳለ በአጠቃላይ ያለውን ክብርና ፍቅር አውቃለሁኝ። እና እንዴት ነው እናቱን ጥሏት የሚሄደው? እሺ እነሱስ የሆነ አስቸጋሪ ሁኔታ ላይ ስለሆኑ ነው በቃ ሰፈሩንም ሀገራቸውንም እናታቸውንም አባታቸውንም ትተው የሄዱት። ና እሱ ምን ሆኖ ነው? ለምንድን ነው እናቱን ትቷት ሄደው? ሀይሚንስ ምን ሊያደርጋት ነው? ሀይሚስ ምን ልትሆን ነው? ብቻዋን ስትመለስ ማን ነው የሚቆያት እዛ ቡታጅራ ብዬ በጣም ከፍቶኝ ነበር። እና ዛሬ እንግዲህ እንደተናገረው እናትየዋ እናቱ ማለት ነው የብሩኬ እናት እንደፈቀደችለት እና ሁሉን ነገር በራሱ ማስተካከል እንዲችል ጠንካራ ልጅ እንዲሆን አድገህልኛል የምትፈልገውን ነገር ሁሉ አድርግ ብላ እንግዲህ ወደ አዲስ አበባ እንዲመጣ ፈቅዳለት እናቱን በስነ ስርዓት አወርቷት ያለውን ነገር አስረድቷት ነው ወደ አዲስ አበባ ጉዞውን የጀመረው ማለት ነው። እና የረዥም ሰዓት ተጉዘው ነው እንግዲህ አዲስ አበባ የገቡት። ደስ ይላል። እውነት ለመናገር ሞት ነው የሚለያየን ያለው ማለት ጓደኝነታቸውን እምባዬ ነው የመጣው። ማርክ ከብሩክ ጋር ሲተቃቀፉ ያለውን ቪዲዮ ሳይ በጣም እምባዬ መጣ። ለምን እንደሆነ ታውቃላችሁ? የሆነ ለረዥም ጊዜ ስለማውቃቸው እንደ ቤተሰብ ነው የማያቸው። ና በድንገት ግን ትተውት ሂዶ ከዛ ደግሞ እነሱ ያሉበት በቃ ያልጠበቁት ሰዓት ላይ ነው ሂዶ እንግዲህ ሰርፕራይዝ ያደረገው። ና ደስ ይላል ጓደኝነታችሁ። እኔ እንጃ ባላችሁበት ሰላሙን እንዲያበዛላችሁ ነው ምኞቴ ማለት ነው። በቃ ማለት ሀይሚ አለች ግን እኔ እንጃ አዲስ አበባ ስትመለስ ምን እንደሚሰማት አላቅም። የምሬ ነው ምላችሁ። እኔ እንጃ አላቅም ወደ ቡታጅራ ስትመለስ ምን እንደምትሆን ማለት ነው እንግዲህ ከዛ በፊት በጣም ሰላማዊ ህይወት ነበራቸው ቡታጅራ ውስጥ። በነገራችን ላይ በጓደኝነትም ፍቅር የጀመሩትም በፍቅራቸው ጸንተው በጣም ደስ የሚል ጊዜያትን ሲያሳልፉ ነበረ። ና ሄሉና ማርክ ተለያዩ ሲባል ከዛ ጊዜ በኋላ ምንም አይነት ሰላም የለም። እውነት ለመናገር ሰላም ያለ ይመስላል፣ ቪዲዮ እያስመሰሉ ሊሰሩ ይችላሉ፣ ግን በጣም ውስጣቸው ሁሉም ዊና በጣም የሚያሳዝን ቪዲዮ ሰራ። ከዛ እነ ብሩኬን በጣም የሚያስጠላ ስሜት ውስጥ ገቡ። ማርክም እንደዛው፣ ሄሉም እንደዛው የሚያስጠላ እና አብርሽ ሩታ የራሳቸው ችግሮች ነበሩባቸው። በጣም ብዙ ነገር ነበረ እና ምልላችሁ ፈልጌ ነው ቀስ በቀስ እነሱ ከተለያዩ በኋላ ምንም ሰላም የለም አሁን ላይ ማለት ነው። እና ትንሽ ደበረኝ ከፋኝ፣ የድሮ እንትናቸው ቢመለስ ብዬ ተመኘው። ና
ብሩኬም ተናግሯል። እኛ ስለኛ ስላሰባችሁልን ስለተጨነቃችሁልን እናመሰግናለን። እኔም የእናንተን ፍላጎት ለማሟላት ብዬ ነው እነሱ ያሉበት ድረስ የሄድኩትኝ፣ አብሬያቸው ልሆን የፈለግኩትኝ ለዛ ነው በማለት እንግዲህ ተናግሯል። አላቅም አሁን ሀይሚ አንተ ጋር ልትመጣ ነው ወይስ ደግሞ አንተ ሀይሚ ጋር ልትሄድ ነው? በእርግጥ የምትመለስ ይመስለኛል። ምክንያቱም ከእናተ ተለይተ ራሱ የምትኖር አይመስለኝም። ይርቃል ከቡታጅር አዲስ አበባ። ስለዚህ ያው ተመልሰ መምጣት አይቀርም። ግን በሶስት ወር የሚሆን በአራት ወር እየመጣው እናቴን በሁለት ወር አያታለሁኝ ነው ምናምን ያልከው እና ለስራ ከሆነ ለመለወጥ ከሆነ ወጣቶች ናቸው። አሁን ላይ ነው እድሜያችሁ የምትሮጡበት የምትሰሩበት ገንዘብ የምትይዙበት ጊዜ ነው እና ተረዳድታችሁ በዩትዩቡም እጅግ በጣም እየተጠቀማችሁበት እጅግ በጣም ያላችሁ ዩቲዩብ እየጠቀማችሁ ነው እና አንዳንድ ነገሮችን ታስተካክላላችሁ በዚህ በወጣትነት እድሜያችሁ ብዬ አስባለሁኝ። እና ግን ትንሽ የደበረኝ ቡታጅራ ውስጥ በጣም ትልቅ ውበት ነበራችሁ፣ በጣም ትልቅ ስብስብ ነበራችሁ እና እኔ እንዲሁ ስለደበረኝ ነው። እና ጠዋት ላይ በሰራሁት ቪዲዮ 3000 ምናምን ቪው አለ፣ ወደ 4000 ማለት ነው። ብዙ ሰዎች ስትሳደቡ ነበረ። እንደውም ምን ናችሁ እንደሆነ እኔ እንጃ አላቅም፣ ፈጣሪ ወቀው። እና አንዳንዴ የሆነ መጅኑን ብዙ ነው የበዛ መጅኑን አለ እኔ ቤት። የምር ለቃላት አጠቃቀሜ ይቅርታ አድርጉልኝ። ግን ምን አገባሽ የምትሉ ልጆች እናንተ ምንም ካላገባችሁ ታዲያ ምንድን ነው በቻናል የምትገቡት? እንዴ እኔ እኮ አሳዘኑኝ። በቃ እናንተ አታውቁም፣ በቃ ስሜቱ አይገባችሁም። እኔ ከመጀመሪያው ጀምሬም ስለመከታተላቸው የሆነ ስሜት ተሰማኝ ሲለያዩ ስራራቁ። ስለዚህ ቪዲዮ ሰራው። ምንድነው የምታሽቃብጭ? የራስሽን ህይወት ኑሪ። የራሴን ህይወትማ እየሰራውም እየኖርኩም ነው እኮ እንዴ። ዩቲዩቡንም እጠቀማለሁ ሰራለሁኝ፣ እንደገና የራሴንም ህይወት ራሴን እኖራለሁ። ግን ስለ ሰው ማሰብ ምን ችግር አለው? እነሱን አሰብኳቸው፣ ስለምወዳቸው ደግሞ ፍቅሬን ገለጽኩላቸው፣ እንዲሁም ደግሞ አበረታታኋቸው፣ ስላለው ነገር አወራው። ከዛ ውጭ ምን አደረግኩኝ? እኔም እኮ የራሴን ህይወት፣ እናንተ የራሳችሁን ኑሮ ኑሩ። እናቴ ተውኝ፣ እኔን ልስራበት ልኖርበት። እና ለማንኛውም ይመቻችሁ። ማርክ እንደዚህ ፈገግ ብሎ በደስታ ስላየሁት እጅግ በጣም ደስ ብሎኛል። እውነት ለመናገር ከዛ ሁሉ ፈተና፣ ከዛ ሁሉ ስቃይ፣ ከዛ ሁሉ ጭንቀት ወጣ ብሎ የራሱን ቤት ተከራይቶ እንግዲህ ፈታ እያለ ይገኛል። መልካም ነገር ሁሉ ይግጠማችሁ። ጥሩ ነገር ሰርታችሁ እናንተንም ቤተሰብንም ሀገርንም የምትጠቅሙ ያደርጋችሁ። በጣም ገና ወጣቶች ናችሁ፣ ብዙ መስራት ብዙ ማድረግ ትችላላችሁ። በርቱ። አንድ ላይ ሆናችሁ አንድነት ኃይል አለው። ጥሩ ጥሩ ቪዲዮችን እንጠብቃለን። ሌላው ደግሞ ዛሬ ሀይሚ ተገኝታለች ማለት ነው። ከዚህ በፊት ካስታወሳችሁ ወንድሜ ኤፍሬም በቃ ቤዛን ሲያገኝ እኔን ረሳኝ፣ እኔን ተወኝ ምናምን ብላ ቀንታ ነበረ ማለት ነው። የምሬ ነው። ዛሬ እንግዲህ ቤዛም በቃ ሀይሚን ማግኘት እፈልጋለሁ ብላ፣ ሀይሚም ደግሞ ቤዛን መተዋወቅ እፈልጋለሁ ብላ አስቸግራ እንግዲህ ቶሎ እንዲተዋወቁ ሆነዋል እና ሲገናኙ በቃ አላ ተነፋፍቀው ተራርቀው የቆዩ ግን አሁን እንደ አዲስ የሚገናኙ ነው የሚመስሉት። እና ሀይሚዬ ሁሉም ጋር ድምቀት ነች። እውነት ለመናገር እኔ እንጃ ፈገግታሽ ልክ እንደ ሩታ ነው። እኛ ሩታን ራሱ በደንብ የምንወዳት እና በጣም የሆነ እንጃ በጣም ተወዳጅ እንድትሆን ያደረጋት ፈገግታዋ ነው ብዬ ነው የማስበው። ከሁሉም ጋር ተግባብታ ከሁሉም ጋር መልካም የሆነ ስታዩት አንዳንድ ሰው ደስ የሚል የሆነ ፊቱ ላይ የሚታይ ነገር አለ። እንደዛ ናችሁ እና ያ ነገርሽ በጣም ይመቸኛል እና ብቻ ሁለቱ ሲፈላለጉ ነበረ። ዛሬ ተገናኝተዋል። ሀይሚ ቡታጅራ እያለች በጣም ብዙ ነገር እያለች ታማረር ነበር። እኔን ተውኝ፣ አብርሽም ሩታን ሲያገኝ፣ ኤፍሬም ደግሞ ሚስቱን ሲያገኝ፣ ቤዛን ሲያገኝ እኔን ረሳኝ፣ እኔን ተወኝ እያለች ነበረ እና ዛሬ እንግዲህ በአዲስ አበባ ትገኛለች። ሁሉም ጋር እንግዲህ ፈታ እያለች ነው። ደስ ይላል። እውነት ለመናገር መሄድሽ ጥሩ ነው። ለመጀመሪያ ጊዜ ስለሆነ ደብሮች ነበረ ማለት እንደዚህ ተለያይታችሁ ተራርቃችሁ እንደማታውቁ ተናግረሽ ነበር እና እንደውም በጣም ችሎታለሽ ብዬ ነው ማስበው። ታግሰሻል ብዙ ብዬ ነው ማስበው። ምክንያቱም አብሮሽ ያሉት ወንድሞችሽ መከታዎችሽ ናቸውና ከእነሱ ጋር ብዙ ላይፍ አሳልፈሻል፣ ብዙ ኑሮሻል፣ ብዙ ቆይተሻል። ብዙ ነገር ይጎላል ብዬ አስባለሁ ከቤት ሲርቁ ምናምን። ግን ያው ህይወት አንዳንዴ ሁሌ አንድ ቤተሰብ ውስጥ እሷ አንቺም ያው የሆነ ቀን አግብተሽ መውጣትሽ አይቀርም። እንደዛ ነው። ያ ግን ለመጀመሪያ ጊዜ ስለሆነ እሷም ትንሽ ደብሯት ነበረ። ብቻ ግን ተገናኝተው እንግዲህ በአዲስ አበባ ከሁሉም ጋር እንደዚህ ፈታ እያለች ትገኛለች ማለት ነው ሀይሚዬ። እኔ ግን አሁን በጣም የጓጓሁት ምን እንደሆነ ታውቃላችሁ? እኔ እንጃ ከብሩክ ጋር ያለውን ነገር እንዴት እንደምታረጉ። እኔ ትገናኛላችሁ ብዬ አስባለሁ። በነገራችን ላይ ብሩክ ያለበትን ቦታ ሳላቅ አልቀርም። የሆነ ፕሌን እያለፈ ነው ምናምን፣ የፕሌን ድምጽ ይረብሻል ምናምን እያለ ነበር እና ሰፈራችሁ አየር ጤና ይመስለኛል። እዛ አካባቢ ነው እንግዲህ በማታም በቀንም በቃ ፕሌኑ ኤርፖርት በጣም ቅርብ ስለሆነ ሲያልፍ ድምፁ በጣም ይገባል እና እነ አብርሽ በትክክል የት እንዳሉ ባላቅም ማለት ነው እና ተገናኝታችሁ እንግዲህ የሆነ ቪዲዮ ብትሰሩልን እኔ በጣም ደስ ይለኛል በበኩሌ ማለት ነው እና መልካሙን ነገር ሁሉ እመኝላችኋለሁ። በጣም ምርጥ ቀን ያሳለፋችሁት፣ በጣም ነው የምታምሩት አንድ ላይ።
እና ቀስ በቀስ እንግዲህ ቤተሰቡም እየሰፋ በጣም በእናንተ ዙሪያ ብዙ ሰዎች አሉ እና ብዙዎቻችሁም እንግዲህ ዩቲዩብ ላይ እየተገናኛችሁ ዩቲዩብን ለመልካም ነገር እየተጠቀማችሁበት ነው። አሪፍ ደስ የሚል ቀን ነበረ። ለምራቶችሽ እንግዲህ ያለሽ ፍቅር ደስ ይላል። ይመችሽ ሀይሚዬ የኔ ቆንጆ።